ኢቭን ለማይክሮ ሰከንድ ያክል እንኳን አንነስ እሱም ብናስብ ነው ጉዳታችን ራሱ በከፊል ሆነ ነው። ማሚ ነው ሞቱ ከሆስፒታል ቁጭ ብዬ ነው ያደርኩት። አሁን ራሱ ሆስፒታል ላይ ያለሁት። ብዙ ጊዜ ዝም ትላለህ። ለኔም ማስጨነቅ ነው እኮ። What? ምን? ሁስ ቢ? አዎ። ሰውን በቃ እና ሌላ ርዕስ አጣፊ ሄኖ ከታይ ነው ያልኩሽ። ግን ይፍቅር ግማሽ አለ። ስላማንኳት ሙሉ ልቤን ሰጠዋት። እሷ ግን የህይወቴን መሰረት አነቃንቀው ሄደች።